የኢትዮላል ቤተሰቦች ተመልካቾችም ሳየኔን ከኢትዮላል እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና አደረሰን አደረሳችሁ። ዛሬም የልደትን በዓል ምክንያት በማድረግ ለገና የጠመኩትን ጠላ ላሳያችሁ መጥቻለሁ። እዚህ ላይ እንደምታዩት ይሄን የመሰለ ቆንጆ ጠላ፣ ከለሩ የሚያምር ጣዕሙ ቆንጆ፣ ያው ሲያዩት ያስታውቃልኝ፣ ያምራል፣ በጣም ቆንጆ ነው። እንዴት እንዳዘጋጀሁት ሂደቱን እያንዳንዱን ከመጀመሪያው እስከ መጨረሻው አሳያችኋለሁ፣ ነግራችኋለሁ። አብራችሁን ቆዩ። እዚህ ላይ ለጠላ ማዘጋጃ የሚያስፈልጉኝ ነገሮች አቅርቤ ያለው ከሰል እሳት አያይዤ፣ ከሰል ነው ይሄኛው የምታዩት እሳት ነው። እሱን ለማጠን በወይራ ነው ማጥነው። ባልዲ አቅርቤ ያለው ይሄ ብቅልና ጌሾ አንድ ላይ የተቀላቀለ ነው። ልኬታውን ነግራችኋለሁ። የኔ ብቅልና ጌሾ ከኢትዮጵያ የመጣ ስለሆነ ተቀላቅሎ ነው እዛ የመጣው። እዚህ ላይ እዚህ ገዝቼ ስጠቀም ግን ምን ያክል እንደምጠቀም ይሄኛው ወይራ ነው። ወይራውን ስብርብር አድርጌ ባልዴን አጥናለሁ። ይሄኛው በቅሎ ያልኳችሁ ብቅልና ጌሾ ያልኳችሁ መጠኑ አንድ ካፕ ብቅል ከተጠቀምኩኝ ሁለት ካፕ ጌሾ ነው የምጠቀመው። እናንተ የምትጠቀሙትን ያው መጠኑን የምትለኩበት እቃ በምትለኩበት እቃ አንድ ጌሾ አንድ ብቅል ሁለት ጌሾ መጠቀም ነው ማለት ነው። ባልዲው እንደዚህ ታጥኗል። ከታጠነ በኋላ እስከሚቀዘቅዝ እናቆየዋለን። ያው ጌሾ በዛ ሲል ጠላው ቆንጆ ይሆናል፣ አይሆመጥጥብንም። ጠላውም ኃይለኛ ጠላ ቆንጆ ጠላ ይሆናል ማለት ነው። ይሄን አሁን እየለካ ሆኔ ወደ እቃ ያስገባለሁ የምፈልገውን ያክል፣ ልክ እንዳልኳችሁ ነው በዛው በተቀላቀለው መጠን ማለት ነው። ያው የተቀላቀለውን እንደነገርኳችሁ ለዚህ ባልዲን አሁን ይሄ የተቀላቀለው ሶስት ካፕ ኩባያ ነው ያደረግኩበት። ሶስት ኩባያ ማለት ሁለት ጌሾ ሁለት ኩባያ ጌሾ አንድ ኩባያ ብቅል ማለት ነው። እንደዚህ የምንፈልገውን ያክል ያው እንደ እቃችን መጠን እንደምንጠቀመው መጠን ብዙ ሰው ለብዙ ሰው ከሆነ ያው በዛ እናደርገዋለን። እኔ ትንሽ ስለሆነ የፈለኩት በትንሽ ባልዲ ነው እንደምታዩት ያደረግኩት። እንደዚህ ካደረግን በኋላ ውሃ እናደርግበትና አንድ ላይ እንቀላቅለዋለን። እንዲታያችሁ ነው ወደ እናንተ። ውሃውን ዝም ብዬ ነው የለካሁት፣ ግን ወፈር አድርጎ መተው ነው። ምንም ያን ያክል ይህን ያክል ካፕ አያስፈልገውም መለካቱ። ወፈር አድርጎ መጠኑን ታዩታላችሁ፣ እንዴት ምን ያክል ውፍረት ኑሮት እንደምተወው ታዩታላችሁ። ልክ እንደዚህ ውሃ ካደረግን በኋላ በደንብ ቅልቅል አድርገን ወፈር አድርገን ነው የምንተወው። ይኸው እንደዚህ እንደምታዩ በዚህ መጠን በዚህ ውፍረት መጠን እንደዚህ ነው የምንተወው። እንደዚህ አድርጌ ለአራት ቀን ነው አሁን ወይዘሩ ቀዝቀዝ ያለ ስለሆነ ለአራት ቀን አስቀምጠዋለሁ ማለት ነው። ይሄ ጌሾና ብቅል ነው፣ ጥጅ ነው፣ ጥጅ ተጠጀ ማለት ነው። በአራተኛው ቀን እንገናኛለን ጥንስሱን ለመጠንሰስ ማለት ነው። እዚህ ላይ የማሽላ ዱቄት ነው ይሄ እዚሁ ሀገር እንግዲህ የሚገኝ የማሽላ ዱቄት ነው። ይሄን ምንም ነገር የምጨምርበት ነገር የለም፣ በውሃ ብቻ በጥብጦ መጋገር ነው። ከዛ በኋላ ይሄ ምንድን ነው የምጋግረውን የመቀጣ ነው። መቀጣ ይባላል። ሁለት አይነት ነው ያለው፣ አሚዛ እና መቀጣ። አሚዛ ማለት እንደ ዛሬ አብኩተ ነው ኩፍ ብሎ አድሮ በማግስቱ የሚጋገር ማለት ነው። ወይንም ጠዋት አብኩተ ነው ኩፍ ሲል በአጠቃላይ ኩፍ ሲል ልን የምንጋግረው ማለት ነው። ይሄኛው ግን መቀጣ ግን እንደዚህ ቀጠና አድርገን እንመጠብጠውና ወዲያውኑ ድርቅ ብሎ የሚጋገር ነው። እንግዲህ እንዴት እንደምጋግረው እዩኝ። በእንጀራ ምጣድ ነው የምጋግረው። ሀገራችን በብረት ምጣድ በእንጀራ ምጣድ ይጋገራል፣ በሁሉም ይጋገራል። እኔ ያው እዚህ ያገኘሁት የእንጀራ ምጣድ ስለሆነ በእንጀራ ባሮጌ የእንጀራ ምጣዴ ነው የምጋግረው። እንደዚህ እየጋገርን ድርቅ እስከሚልል መድረቅ አለበት፣ በደንብ መድረቅ አለበትኝ። የምፈልገውን መጠን ያክል እንደዚህ እያደረኩ በስሱ ሳሳ ሲል ጥሩ ነው፣ ድርቅ የሚላል ቂጣውም በደንብ ይበስልልናል። በደንብ መብሰል አለበት። ቂጣው ካልበሰለ ጠላው ይኮመጥጣል።
ይሄው አሁን ይሄን ደፋዋለሁኝ። እየደፋን እያገላበጥን በደንብ እናበስለዋለን ማለት ነው። ያው ምጣድ የተላላጠ ስለሆነ ስለሚይዝብኝ ነው እንደዚህ በቢላ ማነሳው። በዚህ መልኩ የምንፈልገውን ያክል ያው እንደ መጠናችን መጀመሪያም እንዳልኳችሁ እንደ እቃችን መጠን እንደ ተጠቃሚው መጠን ለቤት ሲሆንና እንደዚህ ለዝግጅት ለድግስ ምናምን ሲሆን ይለያያል መጠኑ። እንደዚህ እያገላበጥን የምንፈልገውን ያክል እንጋግራለን። ያው በዚህ መልኩ ይሄን ያክል ጋግር ያለውን የሚያስፈልገኝን ያክል ያው የምፈልገውን ያክል እንደዚህ ጋግሬዋለሁ። ከዚህ በኋላ ይሄን ስብርብር አደርግና በደንብ እንዲደርቅ አደርገዋለሁ። እኔ ምንድነው የተጠቀምኩት እንደዚህ ካደረግኩ በኋላ ፈጨሁት፣ በሽንኩርት መፍጫው ፈጨሁትና ኦቨን ውስጥ አስገባሁት በደንብ ድርቅ እንዲልልኝና ለመለካት እንዲመቸኝ ብዬ በልክ ለጌሾና ለበቅሎ እንደለካ ነው። ይሄኛውንም ለመለካት እንዲመቸኝ እንደዚህ ሳይደርቅ እንደዚህ ካደረግኩ በኋላ ወደ ኦቨን ውስጥ ነው እንትን ያልኩት። ኦቨኑን አሙቄ በዝቅተኛ ሙቀት አቆየሁት እዛ ላይ። ቂጣው መጨረሻ ላይ ታዩታላችሁ ምን እንደሚመስል ወደ ጌሾና በቅሎ ሳስገባ። ይኸው እንደምታዩት እንደዚህ ሆኗልኝ፣ ድርቅ ብሎ ፍርፍር ብሏል። እዛ ውስጥ አስገብታችሁ እሳቱን ቅንስ አድርጎ የመጨረሻ መተው እያዩ ማለት ነው። ይሄኛው ጥጁ እንግዲህ በአራት ቀኑ እንዳያችሁት ነው። አሁን ውሃ ጨምርበትና በጠብጠዋለሁ። ከዛ በኋላ የጋገርኩትን ቂጣ አስገባዋለሁ። ይሄኛው በአራት ቀኑ ነው እንደዚህ የሆነው። ያው እንደነገርኳችሁ እንደ ወይዘሩ ይወሰናል። ሙቀት ሲሆን በሶስት ቀን ሊደርስ ይችላል። አሁን ግን ቀዝቀዝ ያለ ስለሆነ የአየሩ ጸባይ ቀዝቃዛ ነው። አራት ቀን ነው ያደረግኩት። አሁን በዚህ ኩባያ አምስት ኩባያ ይሄን የተድቅቅ ያለ ቂጣ እጠቀማለሁ ማለት ነው። ያው ጥጁን እንዳያሳየኋችሁ ለሁለት ካፕ ጌሾ እና ለአንድ ካፕ ብቅል አምስት ካፕ የጠላ ቂጣ እጠቀማለሁ። ያው ደቀቅ ያለ ነው፣ ደቀቅ አድርጌ ነው የፈጨሁት። ይሄን በደንብ እንደዚህ እንቀላቅልና ውሃ አድርገንበት ብዙ መቅጠን የለበትም፣ ወፈር አድርገን ለአራት ቀን እኔ ለአራት ቀን ነው ያቆየሁት። ያው እንዳልኳችሁ ቀዝቃዛ ስለሆነ ሙቀት ሲሆን በሶስት ቀን ይደርሳል። በዚህ ውፍረት መጠን እንደዚህ አድጌ ለአራት ቀን ከድኛ ያስቀምጠዋለሁ ማለት ነው። ከዚህ በኋላ በአራተኛው ቀን ይሄኛው ጥጅ ነው፣ ጥንስስ የቅድሙ ጥጅ ነበር፣ አሁን ጥንስስ ሆነ ማለት ነው። አሁን አራት ቀን ሆኖታል ጥንስሱ። እንግዲህ እናየው እና ዛሬ ደግሞ ይበረዛል ማለት ነው። ይሄው ደርሷል፣ ያስታውቃል። እንደዚህ ከቀላቀል ነው በኋላ እንበርዝና እናስቀምጣለን። ደግሞ ካርን ለበዓል ለገናችን ማለት ነው። ያው እኔ እንግዲህ ለገና ተጠቅሜዋለሁ፣ እናንተ ለጥምቀት፣ ከዚህ በኋላ ላሉት በዓላቶች ማዘጋጀት ይቻላል። ለማንኛውም ጊዜ በዓል ብቻ አይደለም ጠላ የሚጠመቀው። ያው ውሃችን እየጨመር እኔ መጠኑን ስለማውቀው ነው። ለዚህ እቃ ለቃዬ መጠኔ ይሄ ስለሆነ የሚመጥነውን ያክል ውሃ አደርግበታለሁ። ይሄው በቃ ብርዙ ተበርዟል፣ የጠላ ብርዝ። ከዚህ በኋላ ግጥም አድርጌ አስቀምጠዋለሁኝ። ለበዓል ነው የሚከፈተው። እንግዲህ ለበዓል ያገናኘን በሰላም። ኩፍ ይላል፣ ወደ ላይ ኩፍ ስለሚል እንዳይገነፍልብን እንደዚህ ብዙ መሙላት የለብን። እስከ አፉ ድረስ መሞላት የለበትም። እንደዚህ አድርገን ቁጭ እናደርገዋለን። ይሄው እንግዲህ አራት ቀን ሆኖታል። በአራት ቀኑ ተገናኝተናል። አራት ቀን ጥንስስ፣ አራት ቀን ጥጅ፣ አራት ቀን ከተበረዘ ማለት ነው። ለበዓል ነው እንግዲህ ዛሬ በዓል ነው። እዚህ እስኪ ንክፈተው እና ይኸው እንደምታዩት ያምራል።
ጠሏን ወደ ላይ ያን የምታዩት ኮፍ ብሎ የመጣው ነው። እስከዛ ድረስ መጥቶ ነበር፣ እንደገና ተመልሶ ይኸው ጤቅ ጤቅ ይላል። አሁን ይሄ ብዙ የሚጠለል ነገር ስለሌለው ማጥለያ አልጠቀምም፣ ገለጥለጥ እያደረግኩ ነው የምቀደው። የሚጠለል ነገር ሲኖረው ግን ማጥለያ መጠቀም ይቻላል። እቃችን አቅርበን እንደዚህ ይሄ ከለሩ ራሱ እንዴት እንደሚያምር የጣዕሙ ነገርም አትጠይቁኝ። ኃይለኛ ጥለ ይኸው በዚህ መልኩ እንግዲህ ወደ ቀይ ወደማቀርብበት እቃ አድርጌ ያለው የተረፈውን ጠላ እዛው ከድኝ ያስቀምጥናል። እንግዲህ ለበዓል መጠጣት ነው። እስኪ ወደ ብርጭቆ ላይ ላድርገውና እንግዲህ ቀምሼም ልንገራቸው ያለውን ነገር ግን ያስታውቃል። እንዲሁ ሲያዩት ያስታውቃል። ኃይለኛ ጠላ፣ ቆንጆ ጠላ በሆኑ ያስታውቃል። ስራዬን ለምታዩልኝ፣ ሸር፣ ኮሜንት፣ ላይክ ለምታደርጉልኝ፣ ለምታበረታቱኝ፣ ለሁላችሁም ከልብ አመሰግናለሁ። መልካም በዓል ይሁንላችሁ ሁላችሁም። አሁንም ድጋፋችሁ አይለኝ። ላይክ ኮሜንት ሸር ማድረጋችሁን አትርሱ። ሰብስክራይብ ያላደረጋችሁ ለቻናል አዲስ የሆናችሁ ሰብስክራይብ እያደረጋችሁ የቻናል ቤተሰብ ሁኑ። አዳዲስ ስራ ስሰራ እንዲደርሳችሁ የደወሏን ምልክት ተጭናችሁ ኦል የሚለው ምረጡ። ይኸው እንግዲህ ይህን የመሰለ ጠላ ጠምቄ ያለሁ ለገና ያምራል በጣም እንደምታዩት ነው። ለቅመሰውና እንግዲህ ቆንጆ ጠላ፣ ኃይለኛ ቆንጆ ጠላ ነው። እውነት እውነት ለመናገር ቆንጆ ጠላ ነው። ሞክሩት፣ ሁላችሁም ሞክሩት። በዚህ በእኔ በመጠንኩት መጥናችሁ ሞክሩት። ይኸው እንግዲህ በዓልን የገናን በዓል ለማስመሰል እንደዚህ አቀራርቤ ያለው ሁላችንንም በያለንበት መልካም በዓል ይሆንልን፣ መልካም ጊዜ ያድርግልን። እንግዲህ የዛሬው ስራ ይሄን ይመስላል። በሌላ ስራ በሌላ ዝግጅት እስከምንገናኝ ድረስ በዓሉ የሰላም፣ የደስታ፣ የፍቅር፣ የአንድነት፣ የመተሳሰብ ሀገራችን ኢትዮጵያ ሰላሟ የሚመለስበት አንድነታችን የሚመለስበት በዓል ያደርግልን። ሁላችንንም በያለንበት እግዚአብሔር ከክፉ ነገር ሁሉ ይጠብቀን። መልካም ጊዜ። ሌላው በባለፈው የገንፎ ያዘጋጀሁትን አሳይን ላላችሁኝ ይሄው አሮሩት፣ ዱቄቱ ይሄ ነው። እዩትና እዚህ ላይ ታገኙታላችሁ። ያው በደንብ አልታየን ማሳየን ብላችሁኛል። ይኸው ይሄን ይመስላል። መልካም ጊዜ ይሁንላችሁ። ሰላም ሁኑልኝ።